ይንገሩኝ አብራርተው። በእኛ ይሄንን ለውጥ ይሄ ፍርአት በሐሳብ አሸናፊነት እንጂ ሰውን በመግደል ለውጥ እንድናመጣ ብለን አላሰብንም። ስለዚህ ሰውን በሐሳብ ማሸነፍ ይገባዋል። ሐሳብን ያሸነፈ አተሳሰብን ስልጣንም ይገባል እንጂ ሰውን ያጠፋን ወንድሞቻችን ይልን ስልጣን ምን ይዘው ስልጣን እናመጣው ፍርአት በጣም ምንም ጠቃሚ ነገር አይደለም። አሁን ግን ሆኗል ታጋይ ይሞታል ትግል ግን ይከተላል። ስለዚህ መላ የአማራ ህዝብ የኢትዮጵያ ህዝብ በዚህ ጉዳይ ላይ አንገት መድፋት አይገባው። ያለውን ነገር ወደ ከፋ ትርምስና ወደ አልሆነ ስርዓት አልበኝነት እንዳንገባ ከመላይ ጥጣ አካልም ህዝቡም በየራሱ በአካባቢው በቀጠናውም በቀበሌውም በወረዳው ተደራጅቶ ሰላም እንዲኖር ህግ እንዲከበር የማድረግ እንቅስቃሴ በጥራት እንዲቆም ነው እኔም ብለው። ስለዚህ አሁን መደናገጥ አያስፈልገንም። አሁንም ትግል ዋጋ ሳንከፍል ለውጥን እንደማናመጣ እናቃለን። ነገር ግን ይሁን እንጂ የተሻለ ለውጥ ነው የነበረው። በሐሳብ አሸናፊነት የስርዓት ሽግግርም ለውጥን የተደረገ ባለበት ሰዓት ነው አሁን ይህን ጥፋትን የተከሰተው። እንዲህ አይነት ጥፋት ያጠፉ አካላት ደግሞ በህግ ስር እንዲሆኑ ሁሉ የበኩልን አስተዋጽኦ ማድረግ ይገባዋል። ተመሳሳይ ድርጊት እንዳይፈጸም ደግሞ ቀጣይ ህዝቡን ራሱ መታገል ይገባል። ህዝብን ሁሉ ነገር ማድረግ ስለሚችል ማለት ነው። ስለዚህ መደናገጥና መደናገር አያስፈልግም። ስለዚህ ህዝቡ ለግለሰቦችን ህገወጦች ተገዢ መሆን አይገባውም። ስለዚህ ይህን ለውጥም ስርዓት የሚያመጣው ወጣቱም ህዝቡም በአንድነት ታግሎ ነው ለውጥ ያመጣው። ስለዚህ አሁን በግለሰቦች በአቋራጭ ስልጣን የሚፈልጉ ሰዎች አሳልፎ መስጠት አይገባውም ስልጣኑ። ስለዚህ እኔ የሚለን ምለው ከለውጥ ፈላጊ ሀይል መንግስት ጋር መቆም ይገባዋል። በአካባቢው ላለው ጸጥታ አካልም ተባባሪ ሊሆን ይገባል። ካልሆነ ወዳልሆነ ቀውስ ሊወስድ ስለሚችል ህዝቡ በጣም በጥናት ሊቆም ይገባል እና ለመላ ህዝቡን ሰላም ለናንተ ለሚደርሰው ምንኛለው ሁላችሁ ለትግል እንቁም ሰላም ቢሆን ሁሉም ነገር ሐሳብ በሐሳብ ልዩነትን ብንተቃራርበን ብንሰራ የተሻለ ነው። ከዚህ ውጪ ግን ይሄን አይነት ድርጊት በጣም አሳዛኝ ነው ለኔ ለግሌ በጣም ያልተበቁት ነገር መሆን ማይገባው ነው ያሰውኩትና ብዙ ነገር ይሰራሉ ብለን ያሰብናቸው ወንድሞቻችን ነበሩ። ስለዚህ አሁን ባጭሩ አጥተናቸዋል። እንዲህ አይነት ሌሎችም ተመሳሳይ እንዳናጣ ደግሞ በጽናት መታገል ይገባናል የሚል መልእክት ሊተላልፍልኝ እፈልጋለሁ። በጣም አመሰግናለሁ። እሺ ኮሎኔል፣ በዚሁ ጋር ምናልባት የአማራ አንድነት ችግር ውስጥ እንዳይገባ አሁን ባለው ሁኔታ መከፋፈልም ውስጥ እንዳይገባ እና ምን የሚያስተላልፉት መልእክት አለዎት በዚህ ላይ? እኔ ለአማራ ህዝብ አማራ የምንለው ይህን ህዝብ አንድ አይነት ስነልቦና አንድ አይነት አካባቢ ያለው በአንድ ላይ እንዲቆም ከትላንትና ውድቀታችን ተምረን አሁን በአንድም ጎጃም፣ ጎንደርም፣ ሸዋም ወለሳንል በአንድ ላይ እንድንቆም ነው ይህን የአማራ እንቅስቃሴ የምንታገለው ያለ። አሁን ይህንን አይነት ታይቶ ከዚህ እንቅስቃሴ ይህን ህዝብ በተለያየ በጎጥም በሌላም እንዳንለያይ አሁንም በጋራ መቆም ይገባናል። ለሌላ ጣላትም ክፍተት መስጠት አይገባውም። ህዝቡ የግድ ነው። እንኳን አንድ ሀገር አንድነት የወለደሽውም አንድ አይነት አተሳሰብ የለውም። ስለዚህ ከሌ ከዚህ ነው ከሌ ከዚህ ነው ከሌ ለከሌ ግድ ነው የሚለው አተሳሰብ እንዳይኖር አሁንም በጥናት ልንታገል ይገባል። በዚህ መልኩ ጠላቶቻችንን የህዝብን ህብረትን አንድነት የማይፈልጉ እንዲለያይ አሁንም የማድረግን እንቅስቃሴ ሊኖር ስለሚችል ህዝቡ መቻል የሚገባው ማሳለፍ የሚገባው ነገር ችሎ ማለፍ ይገባዋል። አማራ አሁን መፈተኛው ነው። የአማራ ህዝብ አሁን መለኪያው ነው። ስለዚህ ችሎ ማሳለፍ የሚችልበትን ነገር ለነገ መሻገር የሚችልበት አሁን የገጠመን ፈተናን በትዕግስት ካለፍ ነው፣ በስርዓት ካለፍ ነው፣ በህብረት ካለፍ ነው እጅግ በጣም የአማራ ህዝብ በጣም ትልቅ አስተዋይም ቻይም እንደሆነ መለኪያችን እስከሆነ በብዙ አቅጣጫ ፈተናዎችን ተደቅነዋል። ስለዚህ ምን መፍትሄው ደግሞ በአንድ ላይ በህብረት ስንቆም ነው፣ በያለንበት ለህግ በላይነት ስንቆም ነው የተሻለና
እኔ አደራም ብለው በጎጥም በካዩ አዎ ያመለካከት እንደነለያይ ህብረት መስታይ ይገባያል። አሁንም የዶክተር አምባቸውም ያቶ ይዘዝ ሞትም እልክም ወንም ሊሰጠን ይገባል እንጂ አንገቴ ማስደፋት እርፍራሃችን የመለያየትን ሐሳብ እንዳያመጣ ባጥኖት እንድንታገል ይገባል የሚል ሐሳብ መልእክቱን ለህዝቡ እንዲደርስ እኔ ፈልጋለሁ። አመሰግናለሁ ኮሎኔል፣ እግዚአብሔር መጽናናቱን ይስጥዎት። እግዚአብሔር ይስጥልኝ።